ይሰማችኋል እሺ መሰለኝ። ይሰማል እያሉ ነው። እሺ ወደ እሺ ደረሰበት እሺ አንዴ የደረሰብኝ ነገር ምንድን ነው? የደረሰብኝ ነገር ምንድን ነው? እንግዲህ ዛሬ ከስራ አግደውኛል። ከአንድ ሳምንት በፊት ደግሞ ከባድ ማስጠንቀቂያ ጽፈውብኛል። ይህ ሁሉ የተጻፈብኝ ባለፈውም ከስራ አሳስረውኛል። ይህ ሁሉ እንግዲህ አንድ ክፍለ ከተማ ነው ይህን ሁሉ ነገር የሚያደርገው። ምንም አይነት ማስጠንቀቂያ ሳይሰጠኝ በውስጥም በውጭም በአንዴ ነው እንደዚህ ያደረጉት። ወንጀል ነው የሰሩት፣ ስልጣናቸውን የተጠቀሙበት። በአጠቃላይ ከህጉም ውጭ ነው የሄዱት። ምክንያቱም እንዲያደርጉት አንደኛ የመንግስት ሰራተኛ አራተኛ ነው ደሞዝ ይጨመር። የመንግስት ሰራተኛ ካልተጨመረ የግሎች አይጨምሩ። ባለ ሀብቱ ዝም ብሎ ሀብቱ እየጨመረ የሚመጣው በሰራተኛው ጉልበት ምክንያት ነው፣ መጨመር አለበት በሚለው አንድ። ሁለተኛ ደግሞ ሹመት ይገባዋል ባለሙያ፣ እንደ ብቃት እውቀቱ፣ ችሎታው፣ ክህሎቱ እየታየ ሊሾም ይገባል። ባለሙያው ነው መሾም ያለበት። ሞራልም ይኖረዋል፣ ስራውም ያድጋል፣ ተነሳሽነት ይኖረዋል፣ ብቃት ይኖረዋል። ካለዛ አሁን የተሾሙ ሹመቶች ትክክል አይደለም። የወያኔ አሰራር ነው። ሁለት አለቃ ነው ያላቸው። አንድ ድርጅቱ አለቃው ነው፣ ሁለት ስራቸው አለቃ ነው አስተዳደሩ። ሁለት አለቃ ስላለው አንድ ባል ሁለት ሚስት ካገባ እንዴት ነው ትዳሩ ቢበላሽ? ስለዚህ ሁለት አለቃ ነው ያላቸው። ዛትስ ዋይ ስራው ይበላሻል። ድርጅቱ ብልጽግና አንድ አለቃ ነው፣ ሁለት ደግሞ ስራ አስፈጻሚ ሁለተኛ አለቃ ነው። የተበላሸ እና ስራውን እያበላሸው ያለው ይሄ ነው። ሰራተኛው እንደ ብቃት ኳሊቲው፣ ችሎታው እየታየ ነው። ሰራተኛው እራሱ መሾም ያለበት እንጂ እንዴት ነው የሚሾመው? መሾም የለበትም። ስህተት የሆነ አሰራር ነው የሚል ነው። በዚህ ምክንያት የዲሲፕሊን ደብዳቤ ተጻፈብኝ፣ የወታች አያይዣለሁ። ሌላ ደግሞ አብይ አህመድ እንግዲህ ቅዱስ አብይ አህመድ ሁሉ ብያለሁ። እኔ አብይ አህመድን ሆነ አዳነችን አልጠላም፣ ግን እነሱ ግን አብይ አህመድ ባለፈው 20ኛ ምገባ ማዕከል አስመርቋል። አያይዣለሁ ሊዩት እንትን ላይ ያለው ግን ምገባ ማዕከል በትክክል ስራ ላይ የሚሰሩ ስድስቶቹ ብቻ ናቸው። እውነቴን ነው የምነግራቸው። እኔ ባለሙያ ለምን ሚስጥር አወጣ? እንዴት እንዴት ትናገራለህ? እንዴት የአንድ ብልጽግናን ሚስጥር እንዴት ታጋልጣለህ? ተብዬ የእገዳ ደብዳቤ ነው በቀጥታ የጻፈብኝ። እኔ ህሊናዬን ጸጸት፣ አይምሮዬ አልቻለም፣ ከአቅሜ በላይ አመመኝ። እያየው 20 ተመርቋል፣ ግን የሚሰሩ ስድስት ናቸው። ለምንድን ነው የሚያመኝ? ጎዳና ተዳዳሪ፣ ለምን ዋዳሪ፣ የማህበረሰብ አነስተኛ ማህበረሰብ የሚመገቡት ምግብ እንዴት በነሱ ይዋሻል? በሚል ስድስት ብቻ ነው ምገባ ማዕከል። ድሮ አንዱ ሲመረቅ አንዱ 500 ምናምን ምገባ ማዕከል ነበረ ሰው የሚመገበው፣ አንዱ ምገባ ማዕከል። አሁን አንዱ የሚመገበው 100 110 100። ስለዚህ ስድስቶቹ ናቸው ስራ የሰሩት ያሉት። እንዴት 20ኛ ምገባ ማዕከል ለመውሊድ እና ለመስቀል ይዩት ገብታችሁ፣ አዲስ አበባ ከተማ መስተዳደር ላይ 20ኛ ምገባ ማዕከል ተመርቋል ብሎ አብይ አህመድ አዳነች አበበ ባለችበት ሶሪ ተመርቋል። ግን የሚሰሩት ስድስት ናቸው። እኔ ባለሙያ ነኝ አውቃለሁ፣ አንድ ምስክርም ጭምር ነኝ። በዚህ ምክንያት ምን ደብዳቤ ተጻፈ? እገዳ በቀጥታ ከደሞዝም ከስራ ተብዬ ዛሬ ቀጥታ ወደ ቤቴ ነው የመጣሁት። እንዴ ሰው ታዲያ ሰራተኛ እየዋሸው ላል ልናገር እንዴ? እኔ ለምን ወንድሜ አይሆንም? አብዮና አዳነች አበበ እውነቱን ነው የምናገረው እንዴ? እኔ ለእነሱ ስል ከፈጣሪ ልጣል እንዴ? እውነቱን ተናገርኩኝ። እውነቱን እንዴት ትናገራለህ በሚል ሚስጥር እንዴት ታወጣለህ በሚል ጽህፈት ቤት ኃላፊ ከመሬት ተነስታ በስልጣኗ ተጠቅማ የዛሬ ሳምንት የዲሲፕሊን መጠንቀቂያ ጻፈች። አሁን ደሞዛን ደግሞ የእገዳ ጻፈች በራሷ ስልጣን፣ ማንም ሳታማክር ስልጣኗን ተጠቅማ ኃይሏን ተጠቅማ ማለት ነው። አንድ የክፍለ ከተማ ጽህፈት ቤት አለች እና ለማለት የምፈልገው ታዲያ እንዴት እናድርግ? እኛ እውነቱን ካልተናገር እንዴት ነው? ለምንድን ነው የምዋሸው? ለማስ ነው የምዋሸው? እኔ እኮ ባለሙያ ነኝ። እውነቱን መናገር፣ እውነቱን ሪፖርት ማድረግ አለብኝ፣ እውነቱን መናገር አለብኝ። ሌላው ደግሞ የተጻፈብኝ ጎዳና ተዳዳሪዎች ሁልጊዜ የአፍሪካ ህብረት ሲመጣ፣ ጥምቀት ሲመጣ፣ የሆነ በዓል ሲመጣ ይነሳል። መውሊድ ወይ መስቀል ሲመጣ ይነሳሉ። እስከ መጨረሻው ታርጌትድ ይሆን አይደለም፣ ለፖለቲካ ፐርፐዝ ነው። አካባቢው ብጥብጥ እንዳያስነሱ፣ አካባቢው ውበት እንዳይፈጥሩ የተባለ ነው። እነኚህ ሽንት ላይ የተኙ ጎዳና ተዳዳሪዎች ብዙ ጊዜ ተጣልቻለሁ ከጽህፈት ቤት ኃላፊዎች ጋር።
ለምን ሽንት ይተኛል? ቢያንስ ልብስ ለምን አይገዛላቸውም? ፍራሽ፣ ብርድ ልብስ፣ ምግብ ለምን በአግባቡ አይመገቡም? በሚል ብዙ ጊዜ ይጣልቻል። ጎተራ ማሳለጫ 3000 ጎዳና ተመላልሽ፣ ሴራሚክ ላይ ሲደረግ እኔ ግን ጭምጭምታ ነው የሰማሁት። እርሶ ያብራሩልናል እዚህ ላሉ ሰዎች። ወጣቶችና ሴቶችና ወጣቶች ቢሮ ነው አይደል የሚሰሩት? አዎ፣ ደብዳቤውንም እኮ አያይዤዋለሁ እዚህ ቪዲዮ ላይ። እኔ ቪዲዮ ላይ ገብታችሁ ፍቅር ሲዝም ዩቲዩብ ሆነ ቲክቶክ ላይ አያይዤ ለቅቄዋለሁ። እኔ የፈለገ ምንድን ነው ነገር ይምጣ ከህሊናዬ አይበልጥም ብዬ ነው የለቀቁት። ቢፈልጉ ምንድን ነው ጥያቄ ምንድን ነው የሚሉት? የፈለገ ነገር ቆይ አልጨረስኩም። ጥያቄ ምንድን ነው የሚሉት? ሴቶችና ሕጻናት ቢሮ ነው ፍቅር ነቢይ ደምሳሽ የሚሰሩት እና እርስዎ እንግዲህ ግልጽ ያደርጉልናል። ከስራ ማስጠንቀቂያ ሚንጫጫ ነገር አለ ከጀርባዎት። እሺ። እዛ ቢሮ ውስጥ አዎ፣ ከስራ ከሚሰሩ ሴቶች እገዳም ሆነ ቆይ ያለውን ጭምጭምታ አየር ላይ የሚነገረውን ጭምጭምታ ልጠይቆትና እርሱ ያብራራል። እና ቢሮ ውስጥ ካሉ ሴቶች ጋር አላስፈላጊ የሆነ ግንኙነት ያደርጋሉና ተው ቢባሉ አልሰማሉ። የተማረሩት በዛ ነው እንጂ መንግስት ስለተቸው አይደለም ይባላል። የሰው ወሬ ነው። ሲጀመር ሴቶች ጋር ከሁሉም ጋር ያለኝ ቀረቤታ ተመጣጣኝ ነው። መጠየቅ ትችላላችሁ። እዛ እኮ ባለሙያ ሁሉ የብልጽግና አባል አይደለም። ባለሙያ በትምህርትና በእውቀቱ የሚሰራ ነው። መጠየቅ ትችላላችሁ። እዛው ቂርቆስ ክፍለ ከተማ ሄዳችሁ እኔ ከማንም ጋር ግንኙነት የለኝም። በባለ ጉዳይ ምክንያት የምጣላ ነኝ ሁሌ። አሁንም በጎዳና ተዳዳሪዎች ስም እኔ የተጣላሁት ግን ባለፈውም በደም ልማዳዊ እና በጎጠኞች ከዚህ ቀደም ማስጠንቀቂያ የተጽፎለት ያውቃል። ምክንያቱም አያይዘዋል እና በተለይ የሴቶችና በአንድ ሳምንት ነው ይሄ ሁሉ። ምንም ደብዳቤ ተጽፎብኝ አያውቅም። በአንድ ሳምንት ነው ይሄ ሁሉ የተጻፈብኝ። ለዛ እኮ ነው ልጸልይልሽ ወንጀል እያሉ የተሰራብኝ ብለው አይ ነው እሱ ነው የሚሉት። ከሌላ በኩል ግን የሚሉ ሰዎች ልጸልይልሽ እያሉ ከሴቶች ጋር አስፈላጊ የሆነ ንክኪ ያደርጋሉ፣ ተው ቢባሉ አልሰማ አሉ ነው የሚሉት። እንግዲህ ሌሎች አይደለም። ሲጀመር ስራ ቦታ ስለ ሃይማኖት አልችልም። እኔ ስራ ቦታ ስለ ሃይማኖት ነክ አላወራም፣ ምክንያቱም አልችልም። በመንግስት ደሞዝ እየተቀጠርኩኝ የራሴን ፐርፐዝ መስበክ አልችልም። ግን ከስራ ውጭ ቅዳሜና እሑድ ወር ከስራ ስወጣ ምሳ ሰዓት ላይ ይችላል። በስራ ሰዓት ግን በመንግስት ስራ ሰዓት ስራዬን በጣም የማከብር ሰው ነኝ። ሁሉ ሰራተኛን የመሰከረልኝ ማን ነው? በራሷ ስልጣን ነው የጻፈችው። ሰራተኛው በሙሉ ስለ እሱ መጥፎ አወሩ ቢባል አንድ ስለኔ የሚያወራ ጠፋ። ግን ራሷ የጽህፈት ቤት ኃላፊዋ በራሷ ስልጣን ጻፈችው። ተሰብስቦ ሰራተኛው ሁሉ አደማችሁ እስከሚባል ድረስ ብታምኑም ባታምኑ ሄዳችሁ ጠይቁ። በእውነት አሁን ምንድን ነው ስለ አብይ ሀያኛ ምገባ ማዕከል እንዴት ይመረቃል? ስድስት ነው ምገባ ማዕከል ያለው እንዴት ይዋሻል? ይህ አይነት እሱ ጋር ቆይ እሱ ጋር ቆይ እሱ ጋር በባለሙያ እኔ እመጣለሁ። ቆይ ስለማውቅ፣ እሱ ጋር ሌላ ደግሞ እመጣለሁ። ጎዳና ተዳዳሪዎች ሽንት ላይ አንዴ እየተኙ ነው ያሉት። ምግብ እየተሰጣቸው አይደለም። እንደውም ውጭ ቢሆኑ ትርፍራፊ ጥሩ ምግብ እየተበሉ ያሉ አንዴ ትርፍራፊ አንዴ ቢሆን ቆንጆ ምግብ ይበላል ውጭ ላይ ሆኖ ከሆቴልም ከምግብ ቆይ እሱ ጋር እመጣለሁ። ድምፅ ይስተማላል። እሱ ጋር እመጣለሁ። እኔ በግሌ ይሰማል። የሚረብሽ ድምፅ አለ ከጀርባዎት። ኔትወርኩ ጥሩ አይደለም መሰለኝ። እሺ ወደ እንትኑ እንመጣለን። እሺ፣ መስኮቱን ከፍቻለሁ። እስኪ እሺ፣ መጀመሪያ ክብር ጠቅላይ ሚኒስትሩን ቅዱስ ያሉበትን ምክንያት ሊነግሩን ይችላሉ? ለምንድን ነው ቅዱስ ያሉት? እኔ በህልሜ ስለማየው ነው። እኔ እኮ አብይ ላይም ሆነ ቅዱስ አብይ ብየዋለሁ። አብይ ላይም ሆነ አዳነች አብይ ላይ ጥላቻ የለኝም። እታች ያለው አመራር ግን ወንጀል እየሰራ ነው በአሁኑ ሰዓት። እንደው በድሮ ጊዜ በወያኔ ጊዜ ያለው ይሻላል። አሁን ጭራሽ ተቧድነው ወንጀል እየሰሩ ነው ያሉት። ፈጽሞ ተጠያቂነት፣ ኃላፊነት፣ ግዴታ፣ አምላክን መፍራት፣ ህሊናቸውን መፍራት አያውቁም። አሁን ያለው አመራር በጣም ብዙ ስህተት እየሰሩ ነው። እስከ ሚኒስቴር ድረስ ያሉት አመራሮች እንደ አዲስ ተነስተው ባለሙያው መሾም አለበት ነው የሚለው። እነሱ ነው ስራውን እያበላሹ ያሉት። እውቀት ክህሎት የላቸውም። የፓርቲ እውቀት ነው ያላቸው እንጂ የስራ እውቀት የላቸውም። ስራውን እያጨማለቁት ነው ያሉት። ይኸው እንደምታየው ዝም ብለው እየተደነፉ እንደፈለጉ
ኔትወርኮት አስቸጋሪ ነው። የራስዎት ኔትወርክ የሎትም እንዴ? ነቢ ፍቅር ነቢ ደምሳሽ ኔትወርኮት በጣም ያስቸግራል። ኔትወርኩ ያስቸግራል። የራስዎ ኔትወርክ የለ? የራስዎ ዋይፋይ የራስዎ ኔትወርክ የሎትም? ከየት አባት ያመጣለሁ? ከስራ እኮ አሁን ተባርሬያለሁ። በፍቅር አምላክ አሁን ስራ ከስራ ተባርሬ ከየት አባት አይዞት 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 በጸሎት እዚህ ውስጥ ያላችሁ ቲክቶክ ላይ ያላችሁ ነቢ ደምሳሽን የምትወዱ እባካችሁ ከስራ ተባረው ነው ያሉት እና በመንፈሳዊ ዓለም የጸጋ የፍቅር ስጦታ ይባላል። ይሄ ጊፍት ማለት ነው። የፍቅር ስጦታ ነው የሚባለው፣ ጊፍት አይባልም። እና እስኪ ከአበባ ጀምሮ የፍቅር ስጦታ እባካችሁ ከአበባ ጀምሮ ያላችሁን ከአበባ ጀምሮ ለነብያችን እናመሰግናለን። ከአበባ ጀምሮ በወጣው አይተካ በወጣው አይተካ ፍቅር ሲዝም መስራች እና ባለራዕይ ነቢይ ደምሳሽ ነው የምታደርጉት። እሺ፣ በወጣው አይተካ። እሺ፣ ነቢይ ደምሳሽ በደንብ ያስረዱኝ እስኪ። ለምንድን ነው ምን አልከኝ? ቴዲ ሄሎ፣ ቴዲ ምን አልከኝ? አመሰግናለሁ። ድምፅ ይሰማል? የኔ ድምፅ ይሰማል? አምላክ ይስጥልኝ። አዎ ይሰማኛል፣ ይሰማኛል። ባለፈው እንግዲህ ቤቴ ፈረሰ፣ ቀጠለ፣ ታሰርኩኝ፣ ቀጠለ፣ ደግሞ ደብዳቤ ዲሲፕሊን ደረሰብኝ። አሁን ደግሞ ከስራ አባረሩኝ። ምንም የማያስቡ ሰዎች ሆነዋል። እንግዲህ እነኚህ ሰዎች ከታች ያለው አመራር እንደ አዲስ ቢውልድ ካልሆነ በእውቀት በልምድ በችሎታ በስልጠና በምናምን በፊት የነበረው አስተሳሰብ እንደ አዲስ ካልተቀረጸ እነኚህ ሰዎች ውስጣቸው ያለው ቆሻሻ አስተሳሰብ ማላቀቅ ብቻ። ውስጣቸው ያለው አስተሳሰብ እጅግ በጣም ፔሲሚስት የሆነ ጨለምተኛ የሆነ አመለካከት፣ መምራት መግዛት እየቻሉ አይደለም፣ ስህተት ውስጥ እየከተቱ ነው ያሉት። እኔ ህሊና የተሰማኝ ሁሉ ተናግሬያለሁ። እነሱ ግን እጅግ በጣም ሰዎችን የሚናገሩበት የሚያዙበት መንገድ በጣም የተበላሸ፣ አገራችን አሁን ላለችበት እርስ በርስ ግጭት፣ ቀውስ፣ ድህነት፣ ስራ ማጣትና የጎዳናም ሆነ የማህበረሰብ ችግር የፈጠሩት እነኚሁ አመራሮች ናቸው። ስለዚህ መንግስት ሊያስብበት ይገባል፣ ሊመለከት ይገባል። ይህን ችግር በእውነቱ በስፋት ሊያይና ሊመለከት ይገባል ነው የሚለው። ምክንያቱም እጅጉን በአሁን ሰዓት ያለው ስራ አስፈጻሚ በጣም የተበላሸና የአገሪቷ እርስ በርስ የብሔር ብጥብጥ ሁሉ እነሱ ነው እያስነሱ ያሉት። ልብ በል፣ የብሔር ብጥብጥ፣ የዘር ብጥብጥ፣ የሃይማኖት ብጥብጥ እነኚሁ ስራ አስፈጻሚዎች ናቸው እያስነሱ ያሉት። ይህንን ችግር በጣም የመንግስት አካል ታላላቅ ባለስልጣኖች ሊያስቡበት ይገባል። እኔ አሁን በአንድ ሳምንት ከመሬት ተነስተው ሁለት ደብዳቤ ማሰር፣ ደሞዝ ማገድ፣ የባለፈው ደሞዜን አገዱ፣ ንብረት ሁሉ ነው የወሰዱብኝ፣ ንብረት ጭምር፣ ሞባይል ምናምን ብዙ ንብረት ተወስዶብኛል። ይህን እንዴት ነው ከራሳቸው ስልጣን እንዲህ አንድ በስራዬ ላይ ቁጭ ብዬ ፖሊስ ጠርተው እያዘዙ የሚያስቡ? ምንድን ናቸው እነሱ? ማን ናቸው? እኔ ውጭ ሀገር ስለሆንኩ የምናገረው፣ እኔ እዚህ ሀገር ሆኜ ነው የምናገረው። አሜሪካ፣ ካናዳ ወይም ሌላ ሀገር መሆን አይገባኝም። እዚህ ሆኜ እየተናገርኳቸው ያሉት እያንዳንዳችሁ፣ አሁንም አልፈራችሁም፣ ወደፊት አልፈራችሁ፣ ሀገር ወንዝ ተሻግሬ አይደለም የምናገራችሁ፣ እዚሁ አጠገባችሁ ሆኜ ውጭ ሀገር ሄጄ የምናገራችሁ። ኦኬ፣ ድምፅ ይሰማል። ስለዚህ እኔ አገር ውስጥ ሆኜ አገር ጥያቄ የምናገራችሁ አስተካክሉ። በጣም መስተካከል መታየት አለበት። አመራሩ በአጠቃላይ አገሪቷን ድህነት ውስጥ የከተተው ያለበት እርስ በርስ ብጥብጥና ግጭት ውስጥ የከተተው አመራሩ አመራሩ አይደለም። መሾም ያለበት ከባለሙያ ወደ ላይ መሾት ማድረግ ያለበት ፔኔትሬት መነሳት አለበት። ባለሙያው ወደ ላይ ስራውን ያውቀዋል፣ ችግሩን ያውቀዋል፣ መፍትሄ መስጠት ይቀ ሶሉሽን ማቅረብ ይችላል። ባለሙያው ከተሾመ ስራው ይስተካከል እንጂ የብልጽግና ወይም የኢህአዴግ አባል የሆነ ሰው አይደለም መሾም ያለበት። ስራው ነው መሾም ያለበት። ስራው በራሱ ጥያቄ ስራው ላይ እውቀትና ብቃት ያለው ይሰማል። ድምጽ ጥያቄ። ስለዚህ በዚህ ድምጽ ይሰማል። የሚያስተምር የሚያሸልመኝን ጉዳይ እንጂ ያነሳው እኔ ያነሳሁት የሚያሸልመኝ ጉዳይ እንጂ የሚያስባርረኝ የሚያሸልመኝ ጉዳይ ነው። ስለዚህ እንዴት እውቀት የለማ አገር ውስጥ
አገር ውስጥ ያለው እውቀት ሳይሆን እየገዛን ያለው ሌላ ጉዳይ ስለሆነ እንደፈለጉ መጫወቻ አድርገውኛል። በፍቅር አምላክ ስም ብዙ ጊዜ ስለዚህ እርስዎ እኔም ጥያቄ አለኝ ልጠይቅ። እንደሌሎቹ ጥያቄ አለኝ ልጠይቅ። እሺ ጠይቀኝ። ብዙ ጊዜ እርስዎ የሚታወቁት ባለቤቶት ናት? እሺ ይሰማል። ይሰማል ይሰማል። ይሰማል። ኔትወርክ ጥሩ አይደለም። አዎ የኔ ድምጽ ይሰማል? ሄሎ ሄሎ፣ የኔ ድምጽ ይሰማል? የኔ ድምጽ ይሰማል? ነብይ፣ እሺ። ይሰማኛል። እርስዎ እንግዲህ ብዙ ጊዜ ይሰማኛል። ብዙ ጊዜ እርስዎ የሚታወቁት የነገውን የተነገ ወዲያውን በመተንበይ ነው እና አንዳንዴ እንደውም አልፎ የሀምሳ ዓመቱን የስልሳ ዓመቱን ሲተነብዩ ይታወቃሉ እና እንደው ከስራ ሊባረሩ እንደሚችሉ ገምተው ነበር ወይስ ያልጠበቁት ነው ጉዳን የሆኑበት? በራእይ በህልም ታይቶት ነበር? ኖ ገምቼ ነበረ። ኔትወርኮት በጣም ነው ከጀርባ የሚረብሽ ነገር አለ። ደብዳቤው ላይ ተናግሬያለሁ። የመጀመሪያ ቪዲዮ ሰጥ አይ አሁን የሚረብሽ ነገር የት ነው ያሉት? በአሁን ሰዓት ደብዳቤ በቅርብ ነበር ጽፌ እንትን ብየዋለሁ። በቪዲዮ ተናግሬ ብዙ ችግር ሊደርስብኝ ይችላል ይህ ቪዲዮ ስሰራ ብያለሁ። ቪዲዮ ላይ ራሱ ተናግሬ ያለውን ግን ከዲናዬ የሚብስ ነገር የለም ከውስጥ የሚብስ ነገር የለም ብዬ ነው የሰራሁት እንጂ ተናግሬ ያለው እንደሚደርስብኝም አውቃለሁ፣ ተቀብየዋለሁ፣ አምኜበታለሁ። ምክንያቱም ይህን ነገር ሳደርግ እንደሚደርስብኝ ከሀገራችን ካለው ሁኔታ በጣም ግልጽ ነው። ምንም ህልምም አያስፈልገው። ኦኬ፣ እንደሚደርሱበት ጠብቋል። ኦኬ፣ እኔ ምንም እኔ ለእኔ የተሰማኝ አይደለም። ኔትወርኩት በጣም ነው ይህን የሚያህል ትልቅ ውይይት ይዘን ኔትወርኩት ያስቸግራል። እሺ፣ እንግዲህ እንደ እኔ እንግዲህ እስከማውቀው ድረስ ብዙ ጊዜ የተበደሉ ሰዎች ፖዝ ሆኗል። የተሰማሁት ከሆነ ልቀጥል። ድምፅ ይሰማል? ኔትወርኮት ነው። እስቲ ታፕታፕ አርጉ፣ ክብራትና ክብራን ታፕታፕ አርጉ። የፖለቲካ ፓርቲ መስርተው ቀጣዩ ሀገራዊ ምርጫ ሊወዳደሩ የፖለቲካ ፓርቲ መስርተው በቀጣይ ሀገራዊ ምርጫ ሊወዳደሩ እቅድ እንዳለው ሰምቻለሁ እና ምንድን ነው ቀጣይ ስቴፕ? አዎ ቀጣይ ስቴፕ ምንድን ነው? ይህን ስርዓት ይረብሻል። እኔ በእንደዚህ አይነት ሁኔታ ማውራት አልወድም። እኔ በጣም ነው የሚረብሸው ድምፆት፣ ከጀርባ ያለው ድምፅ። የት ነው ያሉት? የሚገርም ነው። ድምፅ ግን የለም። የት ነው ፎቅ ላይ ነው ያለሁት? ድምፅ ግን የለም። አይሮፕላን ማረፊያ አካባቢ ነው ድምፅ። ምናልባት ከዚያ ያለ ፎቅ ላይ ነው። ምንድን ነው ለአገልግሎት ከሀገር ሊወጡ ነው ወይስ ምንድን ነው? ቦሌ ነው ያሉት? ምን አልከት? ሄድ ቦሌ ነው ያሉት። አይሮፕላን ማረፊያ አካባቢ ከሀገር ሊወጡ ነው? ከሀገር ሊወጡ ነው ለአገልግሎት? እኔ እንደዚህ ፈሪ ቦክ ባቃር የለውም ማለት አለው። እንትን የምኖረው እዛ አካባቢ ነው። ወደዛ ገብቼ ቤቴ ወደዛ ገብቼ። ኦኬ ኦኬ። ስለዚህ ምንድን ነው እቅዶት? አሁን የደረሰበትን በደል እንግዲህ በቀጣይ ሀገራዊ ምርጫ ላይ ተሳትፈው ያስተካክሉታል ወይስ ቀጣይ ስቴፖት ምንድን ነው? ቀጣይ የሚወስዱት እርምጃ ምንድን ነው? ቀጣይ እንግዲህ ሶሻሊስት በኢትዮጵያ ላይ ይወዳደራል።
ምክንያቱም ሶሻሊስት ካልመጣ በስተቀር እንደዚህ አይነት ችግሮች ሁሌም እየባሱ ነው የመጡት። አሁን ላለንበት ችግር መፍትሄው ሶሻሊስትና ሶሻሊስት ብቻ ነው። ኦሮሚያ፣ አማራ፣ ትግራይ የሚባል ክልል መኖር የለበትም። ማንኛውም አሁን ያለንበት የውስጥ ለውስጥ ስራ የአስፈጻሚ የአመራር ችግር የሚቀረፈው በሶሻሊስት ነው። ድህነታችን ችግር፣ ጎዳና ተዳዳሪ፣ ለምን ዋዳሪ የመሳሰሉት የሚጠፋው በሶሻሊስት ነው። ቤት ሊኖረን የሚችለው በሶሻሊስት ብቻ ነው። ሁላችንም ኑሯችን ሊስተካከል ሊቀና የሚችለው እና ሁላችንም አሁን ያለነው ባለሀብቱን በሙሉ አጥፍተን መንግስት ባለሀብት የሚሆንበት በሶሻሊስት ብቻ ነው። ስለዚህ ሶሻሊስት የሚል ፓርቲ አቋቁመን እወዳደራለሁ፣ የተቀሙት ቤቶችንም እንዲያገኙ አደርጋለሁ ማለት ነው። ሁላችንም ፓርቲያችን ያደርጋል። የተፈጠሩትን ችግሮች እንዲስተካከል ወደ ሶሻሊስት ስርዓት ነው የሚመጣው። ኦሮሞ፣ አማራ፣ ትግራይ የሚባል ክፍል እንደ አዲስ ደርሚሰ ነው ኢትዮጵያ በሚል ስያሜ ይሰይመዋል። ቀላል ነው። መደረመስ አለባቸው የሚሉት መደርመስ አለባቸው ኦሮሞ፣ አማራ፣ ትግሬ ነው የሚሉት። በብሄር የሚጠራ ክልል መኖር የለበትም። በሙሉ ልንደረምሰው እና እንደ አዲስ በአዲስ አስተሳሰብ መምጣት አለብን። ስለዚህ ለዛ ነው አሁን ሶሻሊስት የሚባል አስተሳሰብ ሊመጣ ይገባል ነው። ካለበለዚያ ችግሩ እየባሰ ነው የሚመጣው። በጣም ብዙ አድናቂዎች አሉት፣ በጣም የሚያከብሩት ብዙ ሰዎች አሉና አሁን ከደረሰቦት በደል ከዚህ ህዝብ ምን ይጠብቃሉ? ምንድን ነው የሚፈልጉት ከዚህ ህዝብ? እኔ ህዝቡ እንዲነቃ ነው የምፈልገው። በሁላችን በነችን ነው የሚደርሰው። ልጅ ወልዳችሁ የተማረ ልጅ ብትፈጥሩ ሀገር ውስጥ መስራት አይችልም። አሁን ባለው ሁኔታ እንደ ልቡ ማውራት አይችልም። ችግሮችን መቅረፍ አይችልም። ምክንያቱም እኔ ችግር አይደለም የእናንተም ችግር ነው። እኔ ስለ ብሔር አይደለም እያወራ ያለሁት፣ ስለ ሃይማኖት አይደለም፣ ስለ ስራና ስለ ስራ ነው። ስለዚህ ስለ ስራ መናገር በግልጽ ማውራት አይችልም ማለት ማን ዲሞክራሲ ኦር ፍሪ ስፒች ኢትዮጵያ ውስጥ የለም ማለት ነው። ስለዚህ ይሄ ነገር ሊታሰብበት ይገባል። የሁላችንም ችግር ነው። ስለዚህ ምኑንም ምን ልጄ እዚህ ሀገር ተምሮ ስራ እንዲይዝ አልፈልግም፣ ይህ ችግር እስካልተቀረፈ ድረስ። ምክንያቱም እንደ ልቡ ካላወራ ችግሮችን ካልቀረፈ ድረስ ሶሉሽን ሜከር እንዲሆን ማሰብና ማውራት አለበት። አይ ተዘግቶ እንደዚህ አይነት መፍትሄ የለም። እኔ የደረሰብኝን የበላይ አካል እንዲመለከቱ እፈልጋለሁ። ሚኒስቴሮች፣ ከንቲባ፣ ሌሎችም እንዲመለከቱትና እኔ ውሳኔ የሰጡብኝ እንዲጠየቁ እፈልጋለሁ። እያንዳንዳቸው ካለ አግባብ ወንጀል ነው የሰሩት። የክፍለ ከተማው ስራ አስፈጻሚ ጨምሮ ካለ አግባብ ወንጀል ነው እኔ ላይ የሰራው። የተሰማኝን ማውራት አለብኝ። አብይ አይደለም ለምን ፑቲን ይመጣ ይመርቅ የውሸት ከሆነ መናገር አለብኝ ማን ስለሆነ ነው። ስለዚህ የውሸት ሪፖርት እንዴት ነው የማቀርበው? በየመስሪያ ቤቱ በየጽህፈት ቤቱ የውሸት ሪፖርት እየቀረበ አገራችን እዚህ ደረጃ ደርሰን እዚህ ደረጃ ደርሰን የሚል የውሸት ሪፖርት ለምንድን ነው የሚቀርበው? እኔ እንደ ህሊና ፈጣሪን የምፈራ ሰው ነኝ። ለማንም ስል የውሸት ሪፖርት አላቀርብም። ስለዚህ ያየሁትንም ቢሆን እናገራለን። ሁላችንም ልንናገር ይገባል፣ ልንጋፈጥ ይገባል። ይሄ ሌላ የስራ ጉዳይ ነው። ኦኬ ኦኬ። ምናልባት እዚህ ውስጥ እያደመጡት ያሉ በጣም ብዙ ካምፓኒ ያላቸው ሰዎች ሊኖሩ ይችላሉ። በተለያየ ቦታ ላይ ስራ ድርሻ ላይ የተሰማሩ ሰዎች ሊሆኑ ይችላሉ። ፕሮፌሽኖት ምንድን ነው? በምንድን ነው የተመረቁት? እንደው ስራ እንኳን እንስጦት ቢባል ሌላ መስሪያ ቤት ምን አይነት ስራ ነው መስራት የሚፈልጉት? እኔ በሶሾሎጂ ነው የተመረኩት። ማስተርሴን በሶሾሎጂ ነው የተመረኩት። በሱ ነበር የምሰራው። ያው ሶሻል አፌርስ ላይ በሱ ነበር የምሰራው። እንግዲህ አምላክ ያውቃል፣ የፍቅር አምላክ ያውቃል። ቁም ነገር ነቢይ ደምሳሽ በሚያራምዱት ወይም ደግሞ ባላቸው አቋም ከሆነ ከስራ ገበታቸው የተሰናበቱት በጣም ያሳዝናል። በቅርበት የምታውቁት ሰው ካላችሁ በሁለት ደቂቃ ስ ካላችሁ ከአበባ ጀምሮ እባካችሁ ከአበባ ጀምሮ የፍቅር ስጦታችሁን ግለጹ። ውስጥ እባካችሁ ከአበባ ጀምሮ ለነቢይ ደምሳሽ ያላችሁ አይዞ አይዞ ነው፣ ሌላ ነገር የለውም። አይዞ ማለት ነው። ሚውት አድርጉ ነቢይ ደምሳሽ ያላችሁን ከአበባ ጀምሮ የምትችሉትን ለነቢይ ደምሳሽ እባካችሁ የፍቅር ስጦታ ስጡልኝ።
ያው ብዙ ሰው ጊፍት እየሰጡት ነው። እስኪ ያላችሁን ከኮፍያ መነጽር የምትችሉትን ከስራ ተባረው ነው ያሉት። በአሁኑ ሰዓት ስራ እየሰሩ አይደለም ያሉት። ኢትዮጵያ ውስጥ ስራ መፍታት ምን ያህል ከባድ እንደሆነ እንግዲህ ያው ለእናንተ አልነግራችሁም። በጣም ከባድ ነው። የፍቅር ሲዝምን ስም እየነካችሁ የቻላችሁትን እባካችሁ በወጣው ቢተካ የቻላችሁትን ያህል ፊቾ ከልብ እናመሰግናለን። ፊቾ ቢያንስ ሌላ ስራ ደግሞ ማግኘት እስኪችሉ ድረስ ቀጥታ በፍቅር ሲዝም ውስጥ ገብታችሁ አናግራችሁ ታ ሁሉም ያልፋል በሉት። ማታ እገባለሁ። ኔትወርኮትን አስተካክሉና ማታ ገብቼ ምናልባትም ሊያግዙት የሚችሉ ሰዎች ካሉ እስከተወሰነ ድረስ ጓደኞቼን ሰብስቤ ከነሱ ጋር እናወራለን። ክፉ ደግ አይናገሩ። የሚያምኑት የሚከተሉት አምላክ እንግዲህ ይሄ የመጣበትን ነገር በሰላም እንዲያሸጋግርበት ምኞቴ ነው። ሁሉ ለበጎ ነው። ነገሮች ይስተካከላሉ ብዬ አስባለሁ እና ለአሁኑ በዚህ ብንሰነባበት ምን ይመስሉታል? የምትሉት ነገር ካለ የመጨረሻ እድል፣ የመጨረሻ ብቻ የሚሉት ነገር ካለ እድል ስጦት እና ማታ ግን እንገናኛለን በሰፊው። ሚዩት ኖት አንሚዩት ያርጉ። ድምፁ አይሰማም፣ አይሰማም፣ አይሰማም። አንሚዩት አርጉ። አንሚዩት ላረገው ብዬ እምቢ አለኝ። ችግራችን ይቀረፍ። በእውነት እውነት ያለብን ችግር አምላክ ይቀርፍልን። ኢትዮጵያን ሰላም ያርጋት። እውነት ኢትዮጵያን አምላክ ችግራት ይቀርፍልን። ከሰው ከሚፈታው በላይ ያለብን ችግር አምላክ ይታለን። ፈጣሪ ከኛ ጋር ይሁን። በእውነቱ ከልብ ነው የማመሰግናችሁ። የፍቅር አምላክ እግዚአብሔር ወይም ፈጣሪያችሁ ይስጣችሁ፣ ይባርካችሁ፣ ያለምልማችሁ እላለሁ። ተባረኩልኝ። የመጨረሻው ግን የመጨረሻው ከመውጣቱ በፊት አብሳናት ከምትባል ልጅ ጋር ነው መደዋወል ጀምራችሁ? አይ ብሎክ አርጋኛለች። ብሎክ አርጋኛለች። ብሎክ አርጋኛለች። ጭራሽ ተወለከት። እንዴ ተስፋ ሰጪ ንግግር ስትናገር ቆይታ እንዴት ብሎክ ታደርጋለች? የሆነ ሆኖ እስኪ ማታ እናወራዋለን። እሺ እናወራለን፣ ሌላ ጊዜ እናወራለን። ከፍቅር ሲዝም ሃይማኖት መስራችና ባለራዕይ ከሆኑት ነቢይ ደምሳሽ ጋር ነበር ቆይታ ያደረግነው። ኢትዮጵያ እንግዲህ እያደር ብዙ ጉዶች የሚሰሙባት ሀገር ናት። እንግዲህ ከስራ ታግደዋል። በሚሰጡት የሰላ ትችት እና አንዳንድ መዋቅሮች መስተካከል አለባቸው፣
አንዳንድ ውሸቶች መስተካከል አለባቸው የሚሉ አስተያየቶችን በመስጠቴ ነው ከስራ የታገድኩት ነው የሚሉት። በጣም የሚያሳዝን ነገር ነው። በጊፍት እና በተለያዩ በሀሳብ ለደገፋችሁ በሙሉ አመስግነዋል። ማታ ኔትወርካችሁ ሲስተካከል በብዛት ስለሆነው ነገር የምናወራ ይመስለኛል። ከአማራ ከኦሮሞና ከትግራይ ካላችሁ አንዳንድ ሰዎችን ላስገባና ለቀጣይ 40 ደቂቃ